የኢትዮጵ አድቨርስ ቲቪ የዩቲዩብ ቻናልን ሰብስክራይብ አድርጉ። ምሳሌያዊ አነጋገሮች ለኢትዮጵያ ልጆች ከነመልሶቻቸው ክፍል 37 ምሳሌያዊ ንግግሮችን ይሞክሩ። ንፉክ ሲሰጥ እጁ ይንቀጠቀጣል። መልስ ሳይወድ በግድ የሚደረግ ነገር ካቋሃኑ ያስታውቃል። ንብሄድ ካጥር ሰው ቢሄድ ካገር። መልስ ከልኩ የሚያልፍ መጨረሻው የሚታወቅ። ንጋትን ዶሮ ያውቃል ወፍ ያረጋግጣል። መልስ የሚሆነውን በትክክል ለማወቅ ባለሙያ ይፈልጋል። ና ብላ ሳይሉት ኮጣ አውጡልኝ። መልስ በማያውቀው ነገር የሚዘላበት በሌላ በኩል ደግሞ የራስ ያልሆነን የሚከጅል እንደማለት። ኖሮ ኖሮ ከሞት ዞሮ ዞሮ ከቤት። መልስ ከስራ ውለን ወደ ቤት መመለሳችን በህይወት ኖረን መሞታችን አይቀርም። የኢትዮጵያ ልጆች ቴሌቪዥንን አሁኑኑ ሰብስክራይብ አድርጉት። ሰብስክራይብ ምሳሌያዊ አነጋገሮች ለኢትዮጵያ ልጆች ከነመልሶቻቸው ክፍል 38 ምሳሌያዊ ንግግሮችን ይሞክሩ። አህያ ለአህያ ቢራገጥ ጥርስ አይሰበርም። መልስ ዘመድ ከዘመዱ ቢጣላ ተለያይተው አይለያዩ ዞሮ መግጠማቸው አይቀርም። አህያውን ፈርቶ ዳውላውን። መልስ ዋናው ጥፋተኛ ያለ ሌላኛው መቅጣት። አህያ በወለደች ታርፋለች። መልስ ልጆች አድገው ወላጆቻቸውን ያግዛሉ። አህያ የተጫነችውን አትበላ። መልስ በአደራ የተቀበሉን እስከ መጨረሻው መጠበቅ ያስፈልጋል። አመድ በዱቄት ይስቃል። መልስ አንዱ ከአንዱ የማይሻል እርስ በርስ የሚበሻሸቅ። የኢትዮጵያ ልጆች ቴሌቪዥንን አሁኑኑ ሰብስክራይብ